ሰላም ጤና ይስጥልኝ ኩራን ተመልካቾቻችን ለምን ቆይታችኋል የአውደ መጽሐፍ ዝግጅታችን ጀምሯል የዛሬው የአውደ መጽሐፍ ዝግጅታችን እየተተነተነ ወደ እናንተ የሚደርሰው በቤተ ክርስቲያን ውስጥ ረጅም ዘመን ያስቆጠረው የቤተ ክርስቲያን ታላቁን አስተምሮ አጠቃሉ ከያዙት መጽሐፍቶች መካከል አንዱ የሆነው ሃይማኖት አበው በተሰኘው መጽሐፍ ላይ ይሆናል ማለት ነው በዚህ መጽሐፍ ላይ ዳሰሳ እያደረጉ ከኛ ጋር የሚቆዩ እንግዳ ጋብዝናል አባታችን እንኳን ደህና መጡ እስቲ ራስን ከተመልካች ጋር ያስተዋውቁ እንኳን ደናቆያቸውኝ ስሜ መላከት አወራ ልዩ ይባላል የስራ ድርሻዬ በአዲስ አበባ ገረስከት የሄረረ የረረ ሰላም ካቴደራል ቅዱስ ሚካኤል ቤተክርስቲያን የትርጓሜ መጽሐፍት መምር ነኝ መልካም እንኳን ደና መጡ በድጋሚ ለማለት እንወዳለን እንግዲህ በቤተ ክርስቲያናችን ውስጥ ከሚገኙ በቅርስነት እንደው ደረጃ ካሉት መጻሕፍቶች መካከል መጥቀስ በሚቻልበት ደረጃ ሃይማኖት አበው አንዱ ነው እና እንደው ሃይማኖት አበው ማለት ምን ማለት ይቻላል ከሌሎች የቤተ ክርስቲያን ከሌሎች አስራው መጻሕፍት በምን ይለያል እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ካሏት እንቁ ከሆኑ መጻሕፍት መካከል በተለይ አይማደ ምስጢርን አምልቶ አስፍቶ አጉልቶ በመናገር የሚታወቀው ሃይማኖት አበው ነው ለስያሜው ምክንያት አለው ለምን ሃይማኖት አበው ተባለ ያው ስያሜ የሌለው ነገር የለም የዚህ መጽሐፍ ስያሜ ደግሞ በተለይ ሁኔታ ሃይማኖት አበው ተብሏል የአባቶች ሃይማኖት ማለት ነው ነገር ግን አባቶች ሲያልፉ አብረው የሚያልፍ አይደለም ሃይማኖት አያልፍ አባቶች ቢያልፉም ልጆቻቸው ደግሞ እችኑ ሃይማኖት ዞን የሚቀጥሉት እና ሃይማኖት አቦ የተባለበት ምክንያት አበው ከእግዚአብሔር ተምረው እስከ ለተሞታቸው ድረስ ያለወጡት ያጸኑት አምነው ያሳመኑበት ስለሆነ መጽሐፉ ሃይማኖት አበው የሚል ስያሜ ተሰጥቶታል ምክንያቱም በዚህ መጽሐፍ ውስጥ የሚገኙት ሁሉም አባቶች ቅዱሳን ናቸው አባቶች ናቸው አባትነታቸው እንዴት ነው ከተባለ በእያሄጉ ረስብከታቸው ሊቀ ሊቀጳጳስነት እየተሾሙ ቤተክርስቲያንን መርተዋል ምመናንን ከመናፍቃን ጠብቀዋል ቤተክርስቲያንን በደንብ አድርገው ከአጸራሪ ቤተክርስቲያን ጠብቀዋታል ስለዚህ ሁሉም አባቶቻችን ናቸው አባት የሚባል በስጋ የወለደ ብቻ አይደለም በትምህርት የወለደ ነው ስለዚህ እነዚህ አባቶች በትምህርት ወልደውናል ቤተክርስቲያን ደግሞ ይህን መጽሐፍ ትሰይም ነው ሃይማኖት አበው ምክንያቱም በዚህ መጽሐፍ ውስጥ ሁሉ ነገር አለ የአባቶች ሃይማኖት አለ በነገራችን ላይ የነቢያት ትንቢት የሐዋርያት ስብከት የሊቀውንት ትምህርት የተባበሩበት ስለሆነ ነቢያትም አባቶቻችን ናቸው ሐዋርያትም አባቶቻችን ናቸው ሊቀውንትም አባቶቻችን ናቸው ስለዚህ ይህን መጽሐፍ በትክክል ሊገልጸው የሚችለው ሀይለ ቃል የትኛው ስያሜ ነው ሃይማኖት አቦ የሚለው ስለሆነ ሃይማኖት አቦ የሚል ስያሜ ተሰጥቶታል ማለት ነው ከሌሎች መጽሐፍት አንጻር ሲታይ አንድ ሰው ብሉ ኪዳንን ብቻ ቢያነብ ሊያውቅ የሚችለው ብሉ ኪዳንን ብቻ ነው ሀዲስ ኪዳንን ብቻ ቢያነብ ሊያውቅ የሚችለው አዲስ ኪዳንን በሙሉ ያውቃል ከብሉ ኪዳንም ያውቃል ሃይማኖት አበውን በትክክል ሲያነብና ሲረዳ ግን ብሉ ኪዳንንም አዲስ ኪዳንንም በንብ ያውቃቸዋል በተለይ ትርጓሚውም ማለት ነው ምክንያቱም በብሉ ኪዳን የተጻፉት ትርጓሚያቸው ግልጽ ያልሆኑ በአዲስ ኪዳንም የተጻፉት በጊዜው ለነበሩት ግልጽ የሆነላቸው ከዛ በኋላ ግን ለቀጣዩ ትውልድ ግልጽ ያልሆኑ ጠጠር የሆኑ ቃላት አሉ እነዚያ ሁሉ ተተርጉመው ተብራርቶ የምናገኛቸው ሃይማኖት አቦ በሚባለው መጽሐፍ ነው ስለዚህ ከሌሎች መጽሐፍት አንፃር ሲታይ የረቀቀው የጎላበት የተሰወረው የተገለጠበት የራቀው የቀረበበት ብሉ ኪዳንን አዲስ ኪዳንን በደንብ አድርጎ አስተባብሮ በትርጓሜ በምስጢር የያዘ መጽሐፍ ስለሆነ ቤተክርስቲያናችን እጅግ በልዩ ሁኔታ ከምታያቸው የቤተክርስቲያን መጻሕፍት መካከል አንዱ ይህ መጽሐፍ ነው ማን ሃይማኖት አቦ ማለት ነው መጽሐፉ ትልቅ ነው የቤተ ክርስቲያን ታሪኮች የተሰነዱበት እርስ እንደገለጹት የአባቶቻችን ሃይማኖት በተብራራእና በትክክለኛ መንገድ የተቀመጠበት መሆኑ ይታወቃል እንግዲህ 131 አካባቢ ምዕራፎች እንዳሉት እና የተለያዩ ክፍሎች አሉት ደ አከፋፈሉ በምን በምንድ አቀራረቡ እና አከፋፈሉ ምን ይመስላል እዚህ ላይ ቢያብራሩል በጣም ጥሩ በመጀመሪያ ነገር ከስሩ ውሃ ከጥሩ ይላሉ አባቶቻችን ከስሩ ስንነሳ የጫፉን ሁኔታ እናውቀዋለን ውሃም ደግሞ ከምንጩ ሲገኝ ጣፋጭ ነው ይታወቃል ይህ መጽሐፍ የተጻፈ አጠቃላይ ለአንድ ሺህ ዓመት ያክል ነው ከአንደኛው ክፍለ ዘመን እስከ አስረኛው መቶ ክፍለ ዘመን የተጻፈ ነው በዚህ መጽሐፍ ውስጥ በግለሰብ ደረጃ የጻፉት ሃይማኖት አ በምንለው በዚህ መጽሐፍ ውስጥ ማለት ነው አምስት አባቶች ናቸው በግለሰብ ደረጃ በጋራ ደግሞ የጻፉ አሉ ለምሳሌ የሐዋርያት አለ የሰለስቱ ሜት አለ ጌታችን የሱስ ክርስቶስ ያስተማረውንም የሐዋርያት ናቸው የጻፉት እና ሶስቱን በልዩ ሁኔታ እናያቸዋለን እንዳልከው 131 ምራፎች አሉት ይህ 131 ምራፎች ያሉት መጽሐፍ በአጻጻፍ ደረጃ ስናየው መቅድም አለው መቅድሙ በትክክል በሊቀውንት አርቶት የተሰራበት ነው ጠንቅቆ ነው ያዘጋጁት ታሪክ አለው ከመቅደሙ ቀጥሎ ታሪክ አለው ታሪኩም ውስጥ ላይ ያለውን የመጽሐፉን ምንነት በደም ይገልጻል ሶስተኛ መግለጫ አለው መግለጫውም እንዲሁ ውስጥ ላይ ያለውን ነገር ለመረዳት ይስበናል ወደ ውስጥ ገብተን እስከምናነብ ድረስ በጣም ይስበናል መጽሐፍ ማለት እንደዚህ ነው መግቢው ላይ የማይስ መጽሐፍ ወደ ውስጥ ለመግባት አይመችም ታውቃላ ልክ ከአንድ ሰው ቤት ስንገባ በቃ ሳሎኑ ላይ ቄጠማ ተጎዝጉዞ ስናየው ምንጣፉ ተነጥፎ ስናየ ነው ደስ የሚለን እና ወደ ውስጥ ለመግባት በጣም የሚያሳሳ መጽሐፍ ነው ከዛ ቅዱሳት ስእላት አሉበት ለምሳሌ የሱስ ክርስቶስ በቤተልም ሲወለድ አለ። ከዛ ባሀያ ተጭኖ ወደ ኢየሩሳሌም ሲገባ የሆሳይና ስዕል ማለት ነው። አለ። በጸሎት ሐሙስ የዋርያት ንግር ሲያጥም ያስእላአለ በለተ ስቅለት ሲሰቀል ያስእላለ ስነ ስቅለቱ ማለት ነው በትንስያ ደግሞ ሞት እንዳላድርጎ ሲነሳ ያው ስእላለ በአርባኛው ቀን ሲያደርግ ስእሉ አለ ዳግመኛ ይህን አለም ለማሳለፍ ሲመጣ ደግሞ ላ ተምጻቱ አለ በግርማ መልኮት ይመጣል የምንለው ያም ምስእል አለ እነዚህ ዋና ዋኖቹ ናቸው በዚህ መጽሐፍ ውስጥ ማለት ነው አሁን መቅደም አለው ብያለው ታሪክ አለው ብያለው መግለጫ አለው መጽሐፉን በደንብ ለማስረዳት ማለት ነው ምራፍ አንድ ውስጥ ላይ ያለውን የመጻፉን ሁኔታ የተጻፈበትን አላማ በትክክል ያስረዳል ሲጀምር አብ ወልድ መንፈስ ቅዱስ አህዶ አምላክ ኑየጥን በረሬ ተግዜነ ኢየሱስ ክርስቶስ ዘቦቱ ተስፋ መድኃኒትነ በጽፈ ሃይማኖት አበው መምራነ ቅድስት ቤተ ክርስቲያን ጉባኤ እንተሐዋርያት የመጀመሪያው ረፍተ ነገር መክስት ውስጥ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የአበውን ሃይማኖት መጽሐፍን በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን ወነጊራ ሃይማኖተ ኩሉ ለለአህዱ አህዱ እምን የሆሙ በይንተ ሃይማኖት ቅድስት ዘነበ በመንፈስ ቅዱስ በልሳናት የሆሙ ቶም ከላይ ሐዋርያት የሰበሰቧት አበው ካስተማሩት ከዛ ትምህርት ይህን እንጽፋለን ካለ በኋላ ስለከበረች ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከነሱ አንዱም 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 አንዱ ማለት ሃይማኖታቸው እንዴት ናት ያንዱንም ያንዱን ሃይማኖት እንጽፋለን ማለት አንዱ ስለ ሃይማኖት የገለጸበት ለማለት ነው እንጂ የተለያየ ሃይማኖት አላቸው ለማለት አይደለም በኢንተ ቅድስ ስላሴ ወትስ ጉተቃ ወተዋሶ ምስል አላውያን ይሄ መጀመሪያው ነው ስላሴን በአካል ሶስት በመለኮት አንድ ብሎ ስለማመን ወትስ ተቃል አህዱ አካል ዘምሰለስቱ አካላት ከሶስቱ አካላት አንዱ አካል እግዚአብሔር ቃል ሰው ስለመሆኑ ከመናፍቃን ጋር ስለተደረገው ክርክር እንጽፋለን ይላል መክስታ ርስቱ ከዛ ንቀድሞ ንጽህፍ ቃል ለግዚነ የጌታችን ኢየሱስ ክርስቶስን ቃል እናስቀድማለን ማለት ከመጻፈ ኪዳን የተገኘውን የምናገኘው መጻፈ ኪዳን ነው ከዛ የሐዋርያትን የቅዱስ ጳውሎስን የሰብ አርዲትን የሰባቱ ዲያቆናትን እንዲሁም በየጊዜው የተነሱ ሊቃውንት የጻፉትን ንጽፋለን ከትውልድ ወደ ትውልድ ሲሸጋገር እንዴት እንደጻፉት ስላስቀመጠ ማለት ነው ከዚያ ምን ይላል የተጻፈበትን በመጀመሪያ የተጻፈበትን ነው በመጀመሪያ ተጽፎ የተገኘው ኮብቲክ በሚባል ቋንቋ ወይም ቅብጥ በሚባል ቋንቋ ነው ከዛ ወደ አረበኛ ተተረጎመ ይላል ወደ አረበኛ ተተረጎመ ካለ በኋላ ወኢዚኒ ተርጎምኖ ማዓረቢ ለልሳነ ግዝ ዛሬ ደግሞ እኛ ከልሳነ አረብ ወይም ከአረበኛ ቋንቋ ወደ ልሳነ ግዝ ወደ ግዝ ቋንቋ ተረጎም ነው በእግዚአብሔር ቸርነት በእግዚአብሔር አጋዥነት እስማአልቦ ነገር ዘኢሳኖ ለእግዚአብሔር ለእግዚአብሔር የሚሳነው ነገር የለምና ብሎ ያጠቃለለ መቅድመ አርስቱ ይሄ ምዕራፍ አንድ ነው በመጀመሪያ የመጽሐፍ የተጻፈው በተለያየ ቋንቋ ነው ኋላ ግን ሚካኤል ዛትሪብ እና ዮሐንስ ዘቡርልስ የሚባሉ ሰብስበውታል ሰብስበው ያው ወደ አንድ ቋንቋ ተረጎሙት ቅድም ባልኩት ቋንቋ በሂደት ደግሞ ከኮብቲክ ወደ አረበኛ የተተረጎመበት ምክንያት አለ በግብፅ ሀገር ከኮብቲክ ቋንቋ ይልቅ አረበኛ እያደገ ሲሄድ የግድ ወደ አደገው ወደ በዘው ቋንቋ መተርጎም ግድ ነው እንዲህ ብሎ ሲኖር እንግዲህ ወደ ሀገራችን ወደ ኢትዮጵያ የመጣው በሸዋ ዘመነ መንግስት በአጼ እስክንድር ዘመነ መንግስት ነው አስራ ጽዮን የሚባል ሊክ እንደተረጎመው እዚሁ መጽሐፍ ላይ እናገኘዋለን ዘመነ መንግስቱ የሸዋ ዘመን ነው እንደ ግለሰብ የአጼ እስክንድር ዘመነ መንግስት ነው ሊቁ ደግሞ የተረጎመው አስራ ጽዮን ይባላል አሁን ወደ ምራፍ ሁለት ስንገባ ምራፍ ሁለት እስከ ምራፍ አምስት ያለው ልምስጥ አገያ ይባላል ትርጉሙ ምንድን ነው ከተባለ እልም ማለት እዚህ ላይ ትምህርት ማለት ነው አገያ ማለት ህቡ ማለት ነው ሲተረጎም ህቡ ምስጢር ህቡ ትምህርት ትምህርት ህቡዋት ማለት ነው በሌላ አነጋገር ለምሳሌ አሁን ውስጥ በመጨረሻ አካባቢ ወይም ከመዝሙር አብሮ የሚታተም ትምህርት ህብዋትም ይባላል። ከዛ ላይ ትምህርት ተዋት የተባለው በሃይማኖት አቦ ምን ተብሏል ህልምስ ጸጋያ ተብሏል አልፎ አልፎ የዘር ልዩነት ካልሆነ አንድ ነው ይህ መጽሐፍ አምስቱን ናይ ማደ ጠንቅቆ ያዘ ነው ማን ህልምስ ጸጋ የሚለው ክፍል ብቻ ማለት ነው ምዕራፍ አንድ መክስታር ውስጥ ነው ብያለሁ የመጽሐፉን ምንነት የሚያስረዳ ነው ከምን ወደምን እንደተተረጎመ እንዴት እንደተጻፈ የሚያስረዳ ነው መክስታር ውስጥ ምዕራፍ አንድ ምዕራፍ ሁለት ምራፍ ሶስት ምዕራፍ አራት ምዕራፍ አምስት ግን በዚህ ውስጥ አምስቱ ሃይማደ ሚስጥር አለ ለምሳሌ የመጀመሪያው ምስጢረ ስላሴ ነው ምን ላይ ይጀምራል ዘቅድ ማhallo ቅድ ማለም የነበረ ይሄ ምስጥር ስላሴ ነው ያኮ ስላሴ የሚቀድም ይልም ዘመጻ ብሎ ምስጢረ ስገይን ሰው ለመሆን አይደል ይመጣ ህጽመ ተመዳሪት ብሎ ምስጢረ ጥምቀት ፋውት ሲሳይ ብሎ ምስጢረ ቁርባንን ወተን ብሎ ምስጥርን ሳይሞታን ይናገራል በዚሁ አሁን በጠቀስ ነው ውስጥ ማለት ነው እስከ ምዕራፍ አምስት ያለው ይሄ በመቼ ይተረጎማል በሰሙነማማት ምን በሚለው ስያሜ ትምህርት ት በሚለው በዚህ ግም እንደ የተባለ እልምስጧገያ ስጦ የሚለው ንባብ ይወጣል የእኛ ሊቃውን ሲተረጉሙት ምን ማለት ነው ልመስጧገያ ማለት ምን ማለት ነው ከተባለ እልም ማለት ትምህርት ነው አገያ ማለት ደግሞ ህቡ ስውር ማለት ነው ረቂቅ ማለት ነው ስጦ ትርፍ ቀለምለውታል አየው አሁን ምዕራፍ ስድስት ላይ የማንን እናገኛለን የሐዋርያትን እናገኛለን ሐዋርያትን ኖዋሄሩ እየተባለ የቅዱስ ጳውሎስን የሰባ ሁለቱን አርዲት የሰባቱ እንዳያቆናት እነዚህ ብዙ ጊዜ አይለያዩ ሐዋርያት ሲጀምሮ በዋናነት ነአምን ባህዱ አምላክ ገባሬ ኩሉ ፍጥረት ሰቦቱ ኩሉ ኮነ አብ ለጊዜ ነው መድኒነ የጌታችን የኢየሱስ ክርስቶስ የባሄሬ አባቱ በሆነ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን እስም አልቦ ውስጥ ህላው መገኘት ምክንያት የለው ይሄን ያሉበት ምክንያት አለ በዘመኑ ወይም በዘመን አዋርያት በነበሩበት በዘመን ሲሞን የሚባል አንድ ክፉ ጠንቋይ መሰሪ ተነስቶ ነበረ በጣም ፈትኗቸዋል በነገራችን አደገኛ ጠንቋይ ከሚባሉ በጣም በጣም ክፉ ከሚባሉ ሰዎች አንዱ እሱ ነው እሱን ያው በታምራትም ቅዱስ ጴጥሮስ እንዲሞት አድርጎታል ከዚ በኋላ እሱ ደቅ መዛሙርት ያላፈሉት ክደት የለም ምንድ ነው ያሉት ለእግዚአብሔር ብ አስገኛለሁ አሉ ሐዋርያት ደግሞ ለዚህ መል ሲሰጡ የለም ለባህሪው መገኘት ምክንያት የለውም አስገኝ ነው እንጅሱ የሚገኝ አይደለም ከማንም አልተገኘም ከማንም አልተገኘም በጸሎተ ቅዳሴ ቅዳሴ እግዜ ቅዳሴ ሐዋርያት ቅዳሴ ወልደ ነጎድ ሲቀደስ አመክንዮ የሚባል አለ ያ ማለት ነው ያወራት ማለት እና አስገኝ የለውም የጌታችን ኢየሱስ ክርስቶስ የባይሪ አባቱ ነው ብለው በትክክል ሲሞን በክደት በኑፋቄ ለወለዳቸው መናፍቃ መልስ የሰጡበት ነው እነማን ሐዋርያት ስለዚህ በሃይማኖት አበብ ውስጥ ምን አለ የሐዋርያት ትምህርት አለ የሐዋርያት ትምህርት አለ ይሄ ምራፍ ስድስት ላይ ነው ወደ ምዕራፍ ሰባት ስንገባ መኪኖን የገለጽኩ መሰለኝ ሁሉን መግለጽ አይቻልም ስለ ሃይማኖት አበው መቶ ሰላሳ አንዱን ምዕራፍ ለመዘርዘር መቶ ሰላሳ አንድ ቀን ያስፈልጋል ግልጽ ነው አይደል ያውም አያልቅም በትክክል ከተባለ ማለት ለአንዱ ምዕራፍ ራሱ በጣም ብዙ ምስጢር ስላለው ማለት ነው ወደ ምዕራፍ ሰባት ስንሄድ ሄሬኒዎስ የሚባል ነው የተሾመባት ሀገር ስክት ኤዶም ትባላለች ሐዋርያውያን አቮ ከሚባሉት አንዱ ሱ ነው ትምህርቱን ሲጀምር እንዲህ ይላል ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ እንዴት ደስ ይላል አሁን ይቀረጻ በሚካሄድበት ሰዓት ዘመኑ ዘመነ ስብከት ነው እንደሚታወቀው ከታሳስ ሰባት የማይወርድ ከታሳስ 13 የማይወጣ ዘመነ ስብከት ይባላል አጠቃላይ ዘመነ ስብከት ይባላል ግን በዚህ የሚመላለሰው ስብከት ይባላል ራሱ ሳምንቱ ራሱን ችሎ እና ሊቁም ሎ የሚጀምረው ሲጀምር በዚህ በሃይማኖት አቦ ማለት ነው እንግዲህ ሊቃውንት ሲያመጡ ለሃይማኖት ምስክርነት ጥቂቱን የተወሰነውን ነው እንጂ ሊቃውንት ይህን ብቻ ደረሱ ማለት አይደለም አሁን ሄሬኔዎስ በዚህ በሃይማኖት አበብ ውስጥ ያለው አንድ ምራፍ ነው ግን በአንድ ምራፍ የሚገርም የሚገርም ትምህርትን ያስተማሩ ከበቂ በላይ ነው በነገራችን በአንድ ምራፍ ውስጥ ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ኦሪት ነቢያት ወንጌል ክርስቶስን አስተማሩ ይላል ምን ብለው ከመውቱ ተወልደ ምቅድስ ድንግል ኦሪትና ነቢያት ከቅድስት ድንግል እንደሚወለድ ወንጀል እንደተወለደ ውሐመድ ይመፀ መስቀል በመስቀል ላይ ተሰቅሎ መከራ እንደተቀበለ ሞተ እንደ ሞተ ወተ ቅብር እንደተቀበረ ወርኢ ወተን ሲሆ ከሙታን ተለይቶ ተነሶ ደቀ መዛሙርቱ እንዳዩት ኦሪት ነቢያት ወንጀል ክርስቶስን አስተማሩ ይላል እንዲህ ያለም በስፋት ምስጢረ ስጋወይን በሚገርም ሁኔታ ይገልጻል የዚህ መጽሐፍ ትልቁ አላማ ትልቁ አላማ በዋናነት ምስጢረ ስላሴንና ምስጢረ ስጋይን ማስረዳት ነው በዋናነት መጽሐፉ የሚከፈልበታለ እናየዋለን እሱ እኔ በራሱ አንተ በጥያቄ እንዳትረሱ ወይም ተመለስ ካልከኝ የሚከፈልበት ደረጃ እንመለስ በዋናነት ይሄ መጽሐፍ በዋናነት የሚከፈለው በስንት ነው ከተባለ በሶስት የሚከፈላል በአራት የሚከፈላል በሁለት የሚከፈላል እንዴት ነው እንዴት ነው አሁን ያስፈልጋል አንደኛው ከስነ ጽሁፉ አንጻር ከተጻፈበት አንጻር ስናየው ጌታችን ኢየሱስ ክርስቶስ ያስተማረውን ሁለተኛ ሐዋርያት ያስተማሩትን ሶስተኛ በሶስቱም ዓለም አቀፍ ጉባኤዎች የተወሰኑትን ውሳኔዎች ስለ ሃይማኖት ማለት ነው ለምሳሌ በጉባኤ ኒቅያ በጉባኤ ቁስጥንጥንያ በጉባኤ ኤፌሶን የተወሰኑትን ውሳኔዎች አራተኛ ቅድመ ጉባኤ ኬልቄዶን ወይም ከአራት 5 በፊት የነበሩ አባቶች የሮማ አባቶች የሮማውያን አባቶች ያስተማሩትም ከጉባኤ ኬልቄዶን በፊት የነበሩት የሮማውያን አባቶች እስከ ድረስ አንዲት ነው የነበረች ቤተክሳና መከፋፈል አልነበረባትም ከዛ ቀጥሎ ተለያይተዋል አደ ዚያ በኋላ ከአራት ሳ በኋላ ተለያይተዋል የእስክንድሪያ ሊቃነ ጳጳሳት ከማርቆስ መንበር ጀምሮ እስከ አባ ክርስቶ ዶሉ ድረስ የተጻጻፉትን ነው ያነሳ ስለዚ አሁን በዚህ አከፋፈል ስናየው የታ ያስተማረዋለ የሐዋርያት አለ በሦስት ዓለም አቀፍ ጉባኤዎች የተወሰናለ እንዳልኩ ቅድመ ጉባኤ ኬልቄዶን የነበረው አባቶች ያስተማሩት ከዛ መጨረሻው የእስክንድሪያ ሊቃነ ባባሳት እስከ አንድ ሺህ እስከ አስረኛው መቶ ክፍል ዘመን ድረስ እየተጻጻፉ ይተላለኩበታል በዚህ ያከፋፈል ማለት ነው በሁለት ደግሞ ዋና ዋና ክፍል ይከፈላል ሲባል ቅድም እንዳልኩት ምስጢረ ስላሴ ላይ ያጠነጥናል ለምስጢረ ስላሴ በዋናነት መነሻ የሚያደርገው ይህ መጽሐፍ ኦሪዘ ዘፍጥረት ምዕራፍ ቁጥር 26 ላይ ያለው ነው ንግበር ሰባ በአራያን ወአ መስአል ይደ ሰውን በአራያችን እንደ ምሳሌያችን እንድፍጥር ይሄ በጣም ወሳይ ቃል ነው ቀጥሎ አብርሃም በኦሪዝ ዘፍጥረት ምራፍ 18 ላይ ሶስት ሰዎች አየ ይላል አይደል ይሄን ምን ሁለተኛው ደግሞ በዋናነት ምስጢር አስጋዊ ላይ ያጠነጥናል መነሻ የሚያደርገው ማንን ነው? ቀዳሚው ቃል የአቃል ቀዳማዊ ነው የአቃል እግዚአብሔር ነው የአቃል በእግዚአብሔር አብዘን በህልውና ነበረ ካለ በኋላ የአቃል ስጋ ሆነ ስለየጠረጥ ከዛ ደግሞ ወደ ውስጥ ስንሄድ በስንዲ ይከፈላል የሚለውን ለማየት ደግሞ እንደገና እዚ ላይ የሚከፈለው ደግሞ እንደገና ባራት ነው ይሄ ባራት ነው አንደኛው ድርሳን ይባላል ሁለተኛው መልእክተ ሲኖሩ ይቆን ይባላል ሶስተኛው ግዘት ይባላል አራተኛው ስማት ይባላል መጽሐፉን ብታዩት ይሄንን የምታገኙት በጣም ጥሩ ድርሳን ማለት አሁን በቀጥታ ከምራፍ ሰባት ተነስተን እስከ ምዕራፍ ዘጠና ዘጠኝ ድረስ ብንመለከት የምናገኘው ድርሳንን ነው ከምዕራፍ ዘጠና ዘጠኝ በኋላ ደግሞ መልእክተ ሲኖዲቆን የሚለው እናገኛለን እስከ ምዕራፍ 116 ከምዕራፍ 117 እስከ ምዕራፍ መቶ23 ደግሞ ግዘት የሚለው እናገኛለን ከምዕራፍ 124 እስከ 131 ብናይ ደግሞ ስማት የሚለው እናገኛለን ድርሳን ማለት እንግዲህ አንዱ ሊቅ ስለ ሚኒስጥር ስላሴ የደረሰው ነው ወይም ስለ የደረሰው ነው ወይም ስለ የደረሰው ነው መልእክተ ሲኖዱቆን ወይም መልእክተ ሲኖዱቆን የሚለው ደግሞ ጉባኤዊ ነው ማህበራዊ ነው ሲኖዲቆን ማለት በራሱ ጉባኤያዊ ሲኖዶስ እንደማለት ነው አንዱ ለአንዱ እየጻፈ የላከው ነው ራሱ ሮስ ምን ይላል መልእክተ ሲኖዲቆን ይላል አየው ጽፎ የላከው ማለት ነው ከዚያ ከጉባኤ ተጽፎ የታላከ ማለት ነው ግዘት ማለት ደግሞ መናፍቃኑ የተወገዙበት አንቀጽ ነው ለምሳሌ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ከድንግል ማርያም በድንግልና ተጸንቶ በድንግልና እንደተወለደ የማያምን ቢኖር ውጉዘለ ይኩን የተለየ ይሁን እግዚአብሔር ቃል በባሄር የመለኮቱ ሞተ የሚል ቢኖር የተወገዘ ይሁን የሚለውን የመሰሳለ ነገር ግዘት ይባላል ስማት የሚለው ደግሞ ከብሉ ኪዳን ከአዲስ ኪዳን ከሊቃውንቱ ሁሉ ተጨምቆ ለምስክርነት የቀረበው ስማት ማለት ምስክሮች ማለት ነው ያ ደግሞ ምን ተባለ ስማት ተባለ ግልጽ ነውአ እና በዚህ በዚህ ይከፈላል ማለት ፈልጌ ነው አሁን ወደዛኛው እንመለስ ከሄሬኔዎስ ቀጥሎ ምዕራፍ ስምንተ ላይ የምናገኘው አጢፎስ የሚባል ሊቅ ነው አጢፎስ በራንጤያ ትባል በነበረበት ጊዜ በቁስ ጥንጥንያ የተሾመ ነው ፊት በራንጤያ ትባል ነበረ ምን ይላል ስለ ክርስቶስ የተናገረው ይሁም ተወቅፈ ክርስቶስ እግዚ ይም ተወቅፈ ክርስቶስ እግዚ ልደተሰብ እንዘውት ብሎ ከለት ከሰዓት አስቀድሞ የነበረ ሲሆን ኢየሱስ ክርስቶስ የሰዎች ልደት ዛሬ ተወለደ ይላል ከለት ከሰዓት በፊት ነበረ እንግዲህ መቸም እግዚአብሔር በመጀመሪያው ቀን ሰማይና ምንፈጠረ ተለላ አይደል በቀዳማዊነቱ አካላዊ ቃል ከእለት ከሰዓት በፊት የነበረ ስለሆነ ይህናለና የሰዎች ልደት መቼ ተወለዳለ ዛሬ ዘተወልደ ማአብ ቃለ እግዚአብሔር ከአብ የተወለደው የእግዚአብሔር አካላዊ ቃል ዘእሩይ ምስል አቡ ወመንፈስ ቅዱስ የሰዎች ልደት ዛሬ ቢወለድም ከባህሪ አባቱ ካብ ከባህሪው ከመንፈስ ቅዱስ ጋር አንድ ነው በአካል ትክክል ነው በመለኮት አንድ ነው ተቴተ እንዘይትያት በመለኮቱ በመለኮቱ ዝቅ ማለት ሳይኖርበት ለሰው ልጅ ወሲል ግን ለሰው ልጅ ሲል ዝቅ አለ ሰው ሆነ ተተተ በፈቃዱ ወለብ አራያ ያገብር በፈቃዱ ራሱን ዝቅ አድርጎ አራ ገብር የባሬውን ስጋ ተዋሃደ ባህሪ ያዳምን ባህሪ ያደረገ ዘአልቦቱ ስጋ ለብሰ ስጋ በእንቲ አከ ኦብእሲ ሰው ሆይ ስጋ ያልነበረው እሱ ስለ ብሎ ስጋ እንተዋህደ ይላል ግሩማ ገላለ ስጋ ያልነበረው እሱ ስለ ብሎ ምን ተዋደ ስጋ እንተዋደ ቃል ዘተሰባ ዘይት ገሰስ በመለኮቱ ተገሰ በእንቲያከ ኦብሲ ሰው የሆነ አካላዊ ቃል በመለኮቱ የማይዳሰስ ሲሆን ሰው ኮይ ብሎ ግን ተዳሰሰ ዛልቦቱ ጥንት በመለኮቱ ለብሰ ስጋ ፍጹመ በመለኮቱ ጥንት የሌለበት ሲሆን በመለኮቱ በቀዳማዊነቱ ጥንት የሌለበት ሲሆን ፍጹም ስጋን ዛሬ ተዋሃደ ዘይ ጠበልሎ ለሰማይ በደመና በአጽርቅት ተጠብለለ ሰማይን በደመና የሚጋርደው በደመና የሚሸፍነው እሱ ግን በቤተልሔም ሲወለድ በጨርቅ ተጠቀለለ ይሄ ነው የሃይማኖት አቦ ትምህርት አያስገርምም ሰማይን ባይነሌና ተመልከተው በሰኔ በሐመሌ በናሴ በደመና ይገርደው እንደኛ እንደ ኢትዮጵያን ያየ ሰማይ ሰማይን ደመና የሚያስታጥቅ አምላክ በደመና የሚሸፍን አምላክ እሱ ግን በምን ተጠቀለለ በጽርቅ ተጠቀለለ ሀደረ ውስተ ቤቱ ለሌዊ ከሌዊ ንግድ ከተወለደች በተወለደች በድንግል ማይፀን አደረሰው ሆነ ወተወዴ ንጉሰ ነገስት ውስተጎል የነገስታት ንጉስ ሲሆን በበረት ተጫለ ይሄ አጢፎስ ትምህርት ነው። ምዕራፍ ስምንት ለያል ሃይማኖት አቦ ሲዳሰስ በዚህ መልኩ ነው ብዬ ገምታለሁ ምዕራፍ ዘጠኝ ላይ የምናገኘው አርስ አርካቦስ ይለዋል ሁለቱም ስም አለ ሀገር ስፍከቱ ሰፍት ትባላለች ደግሞ የትምህርት መጀመሪያ ያደረገው ስ ወይ ደል ይኩን በዓለትን ሰየ በእለተ እሁድ በዓለትን በእለተ እሁድ ሊሆን ይገባል ከባህረ ዘመን የነበረ ነው ሐዋርያውያን አቦ አንዱ ደግሞ ይሄ ነው ማን አርክቦስ ወይም አርካቦስ ምራፍ ዘጠኝ ላይ ምክንያቱ ይገልጻል ባለ ትንሣኤ እሁድ ሊሆን ይገባል የሚለውን ሲገልጽ ከነ ምክንያቱ ሲያስቀምጥ ምንድን ነው የሚለው እስመ በዛቴ ዕለት እሞነ ተፈጸመ ፍሳሃ ለቤተ ክርስቲያን ጉባኤን ታዋ በይእት እለት ሚላል በዛቲ እለት ሚላል ሐዋርያት የሰበሰቧት የምመን ፍጹም ደስተዋ በዚህ ችቀን ወይም በዚያ ቀን ተፈጽሟልና ማል በለተሰንበት ክርስቶስ ሞት እንድላድርጎ የተነሳ መቼ ነው እሁድ ይቹም ኢየሱስ ክርስቶስ ሞት እንድላድርጎ የተነሳባት ቀናት የሰው ልጆችን ጠላት ያጠፋባት ቀናት ብሎ ስለ ተንሰው ከገለጠ በኋላ ትንሳኤ በለተውድ መከበር እንዳለባት ከገለጠ በኋላ ስለ እርገቶ ዳግመኛ እንደማይሞት እዚያ እንዳደረገ ይናገር ይህ የ አርካውስ ነው ቅዱስ ዲሜጥሮስ በኋላ ተነስቶ እነዚያን ባላት ከለተሁድ ከለተ አር ከለተ አሙስ እንዳይወጡ ላይ ወሰናቸው አይደል ለምሳሌ አንዱ ከለተ ውድ እንዳይወጣ ያደረገው ማንን ነው ባለ ትንሳኤን ነው እሱ በቀመር ቢቀመር ነበር ግን ባለ ትንሳኤ በለተ ውድ እንዲሁን ቅዱስ ዲሜጥሮስ ምን አደረገው አለም አቅፍ ቅዱስ ዲሜጥሮስ በዚህ ቀመር አመጣው እንጂ በልዩ ቀመር እሱ ምንድነው የቅዱስ ዲሜጥሮስ ልዩ የሚያደርገው ከጾመነ ነው የተነስቶ ሁሉንም ስለቀመራቸው ነው እንጂ በዋሪያት ዘመንም ባለ ተምሳይ ከሁድ እንዳይወጣ ምን ተብሏል ተወስኗል በግልጽ ያስቀምጠው ማን ነው የት ይገኛል ሃይማኖት አቦ ምዕራፍ ዘጠኝ አሁን አንድ ሰባኪ በዘመነ ሲያስተምር ይሄን ቢያስተምረው በጣም የተለየ ነው አገላለጹ ራሱ ምዕራፍ አስር ላይ የምናገኘው ዲዮናሲዎስ የሚባል ነው ዲዮናሲዎስን ያሳመነው ቅዱስ ጳውሎስ ነው ፈላስፋ ነበረ ታሪኩን መጋቢት ያሰባት ላይ ተጽፎ እናገኘዋለን የዲዮናስዮስ የትምህርቱ መጀመሪያ ደግሞ በጣም ይገርማል ነሃብ ክብረ ወስባተ ዘይት ነገር በህዳት የማይመረመር ክብረና ምስጋና ጸጥ ብለን እናቅርብ ይላል ጸሎት በጸጥታ በጭመታ እንጂ ሰው እዚህ እየተንጋጋ እየጮህ ጸሎት ይመቻል አይመችም ወንሳል አንቀይ ላይ ላይለ ወደ ላይ አቅንተን እንለምን ወደ ላይ ቀና ብለን በአይነ ህሊና በተመስጡ ማለት ነው በተመስጡ እኛ አይናችን ስግዱ ሲባል እንሰግዳለን እዛ ውጭ ግን ጸሎት ግን እጅን ዘርግቶ ባንቀይደው ነው ወሶቢያ ይሰርቅ ለነ ብርሃን ምን መጻሕፍት ያን ጊዜ የመለኮትን ነገር ከሚናገሩ መጻሕፍት ዕውቀት ይገለጽልናል ሌላ አይዮ ዕውቀት ይገለጽልናል ይህ የዲዮናሲዎስ ትምህርት ነው ጽፎ የላክሉ ለጢሞቴዎስ ነው ጢሞቴዎስ የማን ደቀ ነው የቅዱስ ጳውሎስ ነው ሁለቱም የቅዱስ ጳውሎስ ደቀ መዛሙርት ናቸው ያ ሃይማኖት አቦ ምራፍ 10 ላይ አለ በዚህ እነሳና ምስጢረ ስላሴን አምልቶ አስፍቶ ይጽፋል አምልቶ አጽፍቶ ምራፍ 11 ላይ የምናገኘው አግናጢዎስ ምጦላን መሳ በአንጾኪያ ነው ሊቀበጵስና የተሾመ ከቅዱስ ጴጥሮስ ሶስተኛ እንደሆነ ይናገራል ሲጀምር እንዲህ ነው የሚለው እግዚአብሔር ገባሬ ሁሉ ፍጥረታት ውእቱ እግዚአብሔር ፍጥረታት ሁሉ ላይ ፈጠረ ነው ህሊና ወሲመተ ሁሉ ማዕርግ ወሲመተ ማርቅ ሁሉ በጣም ልዩ አርጎ ነ ወደሞሱ የገለጽ ፍጥረታትን ሁሉ የፈጠረ ሹመትን ማዕርግን የሚሰ እግዚአብሔር ነው እግዚአብሔር ነው ማንም አይደለም በሰለስቱ አካል በአካል ሶስት ነቢሮ ዲበመንመረ ሰባት ሁ ዘሄዝ ኩሎ አለመ በአካል ሶስት በመለኮት አንድ ሆኖ በዙፋኑ ላይ ተቀምጦ አለምኑ ይገዛል ብሎ ምስጢረ ስላሴን በሚገርብ ሁኔታ ቅዱስ አግናጢዎስ ምጡላን መሳ ጌታችን ኢየሱስ በምሳሌ ያስተማረበት ይጻል ነው መጨረሻ ላይ ላንመሳ ነው የተጣለ እንደውም እዚህ ላይ ምን ይላል እይፈልስ አብ ለከወይነ ወልድ ወመንፈስ ቅዱስ አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም ወልድም አብን መንፈስ ቅዱስን ወደመሆን አይለወጥም መንፈስ ቅዱስም አብን ወልድን ወደመሆን አይለወጥም በደም ባርጎ ምስጢረስ ጋወይንም ምስጢረስ ላሴንም አመልቶ አስፍቶ ይጻፈልቅ ምራፍ 11 ምራፍ የሱ ነው ምራፍ 13 ላይ የምናገኘው ቅዱስ ጎርጎሪዎስ ገባሬ ታምራት ዘቀበዶቂያ ቀበዶቂያ የተሾመ ነው የዚህ ደግሞ አጻጻፉ በጣም ነው የሚገርም አይምር ቅድመ ሁሎ ግብረ ሰለስቱ ግብራት ከሁሉ አስቀድሞ የሶስቱን ግብራት እወቅ ምስጥር ስላሴ ነው የሚያስተምር ገባሬ ታምራት ነው ሲያስተምር በምሳሌ ለማስተማር ያመጣበት ፍጥረት ዘመድ ሹም ብሎ ያመጣል ፍጥረት ዘመድ ስም አሁን ሰው ገብር አገልጋይ መጋቢ ሹም ብሎ ያመጣል ሉ ስለ ቫይሬው መገኘት ነው የሁላችንም የቫይሬ ስማችን ሰው የሚለው ነው አየ ላይ አንተ ነው የኔ የሚላክት አብራ ይለየሱ ነው ውሃን በተለያየ ነገር ብትይዘው ውሃ ነው አይደል በተለያየ ቋንቋ ብትጠረው ውሃ ይለወታል። በቃ አሁን በግዝ ማይ ብትለው በአማርኛ ውሃ ብትለው በእንግሊዝኛ ዋተር ብትለው በኦሮሞኛ ቢሻን ብትለው ውሃነቱን ይለውጣል በቃ ሰው ማወቅ ያለበት አሁን ነው። የሰውን ባይሪ ያላን ያለ ሰው እና ስማችን ነው ሰው የሚለው ስለ ባህሪው መገኘት ነው ገብር መባሉ ስለ ነው መጋቢ መባሉ ስለ ነው ይላል አሁን ያመጣል አሁን ደግሞ ስለ ሶስቱ አካላት እንናገራለን አብ ወልድ መንፈስ ቅዱስ እንላለን ነገር ግን አካላት ተቀድመው ስሞች ኋላ የተገኙ አይደለም በፍጡራን አለም አካልና ስም ይቀዳደማል ከአንተ ከአካልና ከስመማን ይቀድማል አካል ይቀድማል አይደል አየል የሚለው ስም ይሆናል ግን አሁን መላከት አወር ሀይለየስ የሚለው የኋላ ስም ነው መላከት አወር የማድረግ ስም ነው ሀይለየስም የኋላ ስም ነው ኋላ የተገኘነው በፍጡራን ዓለም አካልና ስም ይቀዳደማል ሁሉ አካል ይቀድማል በስላሴ ግን አካላ ተስላሴ አስማ ተስላሴን ወይም ግልጽ ለማድረግ ያባ አካል ያብን ስም አይቀድመውም የወልድ አካል የወልድን ስም አይቀድመውም የመንፈስ ቅዱስ አካል የመንፈስ ቅዱስን ስም አይቀድመውም አይው አካላ ተስላሴና አስማ ተስላሴ አይቀዳደሙም ብሎ በሚገርም ሁኔታ ነው የገለጸው ከዛ ወደ ምስጢር ስገው ይሄዳል ምስጢር ስገኝ ሲያብራራ እንዲህ ይላል ስለ አካላዊ ስለ ቃል ሲናገር በሚክን ሁኔታ ነው የገለጸው እሱ አካላዊ ቃል በቤተ ክርስቲያን ትምህርት ስለ እግዚአብሔር ቃል ስንናገር ሁልጊዜ አካላዊ ቃል የሚለው አብሯል አካላዊ የሚለው አይለይ የሚ ቃል ብቻ ተውሎ አይደለም አካላዊ ቃል ተውሎ ነው የሚነገረው ለምን ዝርዋን ቃላት አሉ አተርጋውን የመላይት ቃል ዝሩ ነው በአካልነት ያለ አይደለም ቦርፎሪኮን ነቢያት ይሰሙት የነበረ ድምፅ ነው በአካላዊነት ያለ አይደለም አአትሪኮን ወደ አየር የሚፈሰው የእኛ ድምፅ የእኛ ቃል ነው በአካላዊነት ያለ አይደለም እግዚአብሔር ቃል ግን አካላዊነት ያለው ነው ብሎ በዚህ መልኩ የገለጹ ሚገርም ሊቅ ነው አይ የመላይክትን አተርጋውን የነቢያትን ቦርፎሪኮን የእኛን ድምፅ ደግሞ አአትሪኮን ብሎ ነቢያት የሚሰሙትን ነው እኛ ምን ምንናገረው ነው ግልጽ ነው አይደል በዚህ መልኩ ከገለጸ በኋላ እግዚአብሔር ቃል ግን አካላዊነት ያለው ነው ብሎ በዚህ መልኩ ገልጿል ማን ቅዱስ ዘገበዶ ቀያ ምራፍ 14 አራትም የሱ ነው በጣም ልዩ አድርጎ ነው የገለጸው ምራፍ 14 ምን ይላል አማን ተወልደ እግዚአብሔር ኢየሱስ ክርስቶስ ኢየሱስ ጌታችን ኢየሱስ ክርስቶስ በእውነት ተወለደ እሙነ ልቀ በእውነት አደገ እሙነ በላ በእውነት በላ ወሰቴ በእውነት ጠጣ እሙነ ተሰቅለ በእውነት ተሰቀለ ምታት የሚሉ ስላሉ ነው መልስ ምታት አይህ በትክክል አልተወልደ የሚሉ አሉ ምታት ነው የሚሉ አሉ እውነት ነው አልበላም የሚሉ አሉ በልቷል አልጠጣ የሚሉ አሉ ጠጥቷል ለምን በተዋደው ስጋ ከብቻዋ ከአጢአት በቀር የሰውን ስራ ሁሉ ሰራ ነው እሙነ ተሰቅለ አልተሰቀለም የሚሉ አሉ አልሰማቸውም አማሌቃውያን ወይም ማህመዳውያን የአላህ መልእክተኛ የሳል ሊሰቀል ሲል ሌላ ሰው ተሰቀል ብሎ ነው የሚያወሩ ታውቃል አይደል ክርስቶስ ካልተሰቀለ ዓለም እንዴት እዳለ ለነገሩ ድህነት ዓለምን አያምኑ ሊቁ ግን ምንድን የሚለው አስረግጦ የሚናገረው ምንድን ነው በጊዜው ምታት የሚሉ ስለነበሩ ምንም ማህመዳውያን ኋላ ቢነሱ እሱ የነበረበት ክፍለ ዘመን ሶስተኛው አራተኛው ክፍለ ዘመን ቢሆንም አስረግጦ የሚናገረው ግን የለም ጌታችን ሱስ ክርስቶስ በእውነት ተወልዷል በእውነት በየጥቂቱ አድጓል በእውነትም በልቷል በእውነትም ጠጥቷል በእውነት ተሰቅሏል በእውነት መከራ ተቀብሏል በእውነት ሙቷል በእውነት ተነስቷል እያለ አስረግጦ ይናገራል ስጋው የሆን ምዕራፍ 15 ላይ የምናገኘው ጎርጎሬዎን ዛአርማንያ ነው